ህወሓት በአፋር ያስፈጀውን አስከሬን ቀብሮ ለመጨረስ ቢያንስ አስር ቀን ይፈጃል ተባለ በአፋር ሰማይ ስር የተሰማው እርቂት ብቻ ሳይሆን ላኪዎችንም ተላላኪዎችንም አብረክርኳል በዚህ ሰዓት የአፋር ህዝብ ስጋት የሌሊት ጅብ ብቻ ነው ተብሏል ምክንያቱም ጅብ ያልተቀበረውን የጁንታውን ሬሳ እያሸተተ መምጣት ጀምሯል ጁንታው በዚህ ሰዓት ሌላ ተጨማሪ ሁለት ሙሉ አስከሬን ከላይ ቅጠል ሸፍኖ በአላማጣ ከተማ በኩል ወደ ትግራይ ወስደዋል ሲኖትራኮቹ በዝም ቤት ተወረሩ ከመሆናቸውም በላይ መጥፎ ጠረን አላቸው የራያና አላማጣ ህዝብ እጅግ ተገርሞ ነገሮችን በማስተዋል እየተከታተለ ነው ሰላም ውድ የአንድ ሀፍታ ሚዲያ ተከታታዮቻችን ህወሀት የያዘውን የትግራይን ህዝብን የማስጨረስ ተልእኮ መሆኑ የታየበትን የአፋሩን ውሎ አዳር በዝርዝር እነግራችኋለን አብራችሁን ቆዩ ውድ የአንድ ሀፍታ ሚዲያ አድማጭ ተመልካቾች ከዚህ እንደሚከተለው የምትሰሙትን መረጃ ያወጣው ደጀኔ አሰፋ ነው እንደሚከተለው ይቀርባል ጁንታው በዚህ ሰዓት ሌላ ተጨማሪ ሁለት ሲኖትራክ ሙሉ አስክሬን ከላይ ቅጠል ሸፍኖ በአላማጣ ከተማ በኩል ወደ ትግራይ ወስደዋል ሲኖትራኮቹ ተ ተሮሩ መሆናቸውም በላይ መጥፎ ጠረን አላቸው የራያ ላማጣ ህዝብ እጅግ ተገርሞ ነገሮችን በማስተዋል እየተከታተለ ነው እንግዲህ በራያ ላማጣ በኩል በሲኖ ተጭኖ ወደ ትግራይ ያለፈ የሚገኙ የጁንታው አስክሬን አላማው ግልጽ ነው ይህም በጦርነት ያለቁትን አስክሬኖች ሰብስቦ ወደ ትግራይ በመውሰድ በአክሱም በቶጎጋ ና በሌሎች ቦታዎች ላይ በጅምላ ሊቀብርና መርማሪዎች ሲገቡ የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይልና የኤርትራ ሰራዊት በጅምላ ጨፈጨፋቸው ንጹሃን ተጋሩ ናቸው ለማለት ነው በተለይ የሕፃናቱንና የሴቶችን አስከሬን እየመረጠ ነው የሚጭ ነው ይህ ጉዳይ መንግስት ለዓለም አቀፉ ማህበረሰብ ከወዲሁ ሊያስገነዝብ ይገባል ይለናል የመረጃው ምንጫችን ጁንተው ህወሀትን ወደ ጦርነት እየማገደ ያስጨረሳቸው ለዚሁ እኩይ ዓላማን ነው ሴቶችና መጫቶችን ጭምር በአፋር በረሃ የማገዳቸው ለዚሁ ክፉ አላማው ነው የሰባና የ 8 ዓመት አዘውንቶችን በጦርነት እየማገደ ያለው እውነቱ ጦርነቱን ለማሸነፍ ሳይሆን የኢትዮጵያን ጦር የአማራን ኃይልና የኤርትራ መንግስት በጦር ወንጀል ለመክሰስ ነው አሜሪካም ይህን ለማድረግ በተለይ ዶክተር አብይን ለማስወገድ እንደ አማራጭ መንገድ ለመጠቀም እያበረታታች ትገኛለች እነስዬ አብርሃ ከዮሐንስ አብርሃም ጋር ተቀናጅተው ይህን ነው እየሰሩ ያሉት ጁን በአፋር ክልል ክልል ያሉና ከለዋንን ተቆጣጠርኩ ቢልም የገበረውን የሰው ኃይል በቁጥር ለመናገር አይቻልም ያሎ ከለዋን አውራ እና ውዋ በተባሉ ስፍራዎች የጁንታው አስክሬን በበርካታ ሲኖትራኮች ተጭኖ ማለቅ አልቻለም የአፋር ህዝብ የጁንታውን አስክሬኖች እንዲቀብር ቢጠየቅም የቻለውን ቀብሮ የቀረውን ሬሳ ለመቅበር አስር ቀን እንደሚፈልግ የአካባቢው ህዝብ ተናግሯል ተብሏል ዛሬን ጨምሮ ሰሞኑን የራያ አላማጣና የራያ መሆኒ ሆስፒታሎች ለሲቪሉ ማህበረሰብ ተከልክለው ለጁንታው ሙትና ቁስለኞች ብቻ ክፍት ሁነዋል ሆስፒታሎች የሚመጣውን ኮማ ውስጥ የሆነና ከባድና ቀላል ቁስለኛ ሁሉንም ማስተናገድ ባለመቻላቸው ከ10 በላይ አይሱዙ ኤፌሰር እና ሲኖትራክ ተጭኖ ከሆስፒታሎቹ እንዲወጡና ወደ ማይጫው ሆስፒታል እንዲሄዱ ተደርጓል ቁጥር በሞት አፋፍ ላይ ያሉትንና ከባድ ቁስለኞችን ብቻ የሚመለከት ነው በአንጻሩ ሬሳቸው ተቀብሮ ማለቅ ስላልቻለው በዛሬው ዕለት ብቻ ከአፋር ክልል በሁለት ሲኖትራክ እንደ አሸዋ ተጭኖና ቅጠል ብቻ ተሸፍኖ በራይ ያላ ማጣ ትግራይ የተወሰደው የጁንታው አስከሬን ቁጥሩን ፈጣሪ ብቻ ነው የሚያውቀው አውራና እዋ ላይ ብቻ እንደ መስከረም የእሳት ራት የረገፈውን የጁንታው አስከሬን ቁጥሩን ማንም ሊገምተው አይችልም ለመቅበር ቢያንስ አስር ቀን ይፈልጋል ብሏል የአፋር የአካባቢው ህዝብ ይህ የታየው ነው ያልታየውን ሬሳ ፈጣሪ ብቻ ያውቀዋል ጁንታው ግን ደንታው አይደለም በእነዚህ ሶስት ቀናት ብቻ ጁንታው በ10000 የሚቆጠሩ የትግራይ ሕፃናትን ታዳጊዎችና የሰባ 70 አመት ሽማግሌና አሮጊቶችን ጭምር ማግዷል ይህ ያለቀው ነው የሞተው ቀባሪ ያጣነው ሰው ሳያቸው የቀበሩትን እነሱ ብቻ ያውቁታል ቢያውቁትም ግምቱን እንጂ ትክክለኛ ቁጥሩን አያውቁትም እስከ ማታ ድረስ የነበሩት ያልቃሉ ጠዋት ለሌላ ምልምል አምጥተው እንደገና ይማግዱታል ህዝባቸው ያለ ትውልድ መቅረቱ ነው ምርጫቸው ከሆነ ምርጫቸውን ማክበር ግድ ይላል በቋንቋቸው መናገር ግዴታ ነው ጭራሽ አፋርን ወጉት የአፋር ምድር ተቀበላቸው አፋር የወራሪዎቹ መቀበሪያ መሆኗን አሳየች ጁንተው ትግራይ ላይ ያለ ትውልድ የሚያስቀር የመካንነት መንፈስ ነው በዚህ ሰዓት የአፋር ህዝብ ስጋት የሌሊት ጅብ ብቻ ነው ተብሏል ምክንያቱም ጅብ ያልተቀበረውን የጁንተው ሬሳ እያሸተተ መምጣት ጀምሯል ጁንታው የጅቡቲን መስመር እንደያዘ በተከፋዮቹ ዋሾዎቹ በኩል ዛሬ ማራገብ የፈለገው የደረሰበትን አሰቃቂ ጉዳት ለመሸፈን እንጂ እንኳን የጅቡቲን ዋና መስመር ሊይዝ ከለዋና አውራ ላይ የደረሰበትን አሰቃቂ ጉዳት መቋቋም አልቻለም ጭራሽ አስር ሺህ በላይ ትግሬዎች እዋ ላይ ሲደርሱ አስጨረሰ ያኔ መቋቋም ቅጦት ወደኋላ በማፈግፈግ በስተምስራቅ በኩል ወዳለው የዞበል ተራራ 15 መኪኖች ያህል ይዞ በስጋት ፈርጥጦ ተንቀሳቅሷል ሜዳውን አልቻለም ከውዋ ማለፍ አቃተው አለኝ የሚለውን ጦር አስበላው ምንም እንኳን የጁንታው የአፋር ጉዞ ዋና ዓላማው ያስጨረሰውን የሰው ኃይል ሁሉ አስጨርሶ አንደኛ ጌታቸው ረዳን ጨምሮ በጁንታው የፖለቲካ ክንፍ የተጠሉትን የራያና የእንደርታ ልጆች ወደ ውጭ ማስመለጥ ሁለተኛ በሺ የሚቆጠሩ በአዋሽ የታሰሩ የጁንታው ሰራዊት አባላትን ማስለቀቅ ሶስተኛ የጅቡቲን መንገድ መዝጋትና ለላኪዎቹ ምዕራባውያንና ለተከፋይ የውጭ ሀገር ተላላኪ አክቲቪስቶቹ ማስተማመኛ መስጠት አራተኛ ከሆነለት ኢትዮጵያን ማፍረስ አምስተኛ ካልሆነ ወደ ድርድር መምጣት ለማስቻል ነው ይህን ለማድረግ ወይም 20ና 30 የጁንታው አመራሮችን ፍላጎት ለማሳካት ና የላኪዎቹ ምዕራባውያን ቅዠት እውን ለማድረግ ደግሞ የሞተውን ያህል የትግራይ ህፃናትና ታዳጊዎች ሩጠው ያልጠገቡ ወጣቶች ምስኪን አዛውንቶች ቢያልቁ ደንታው አይደለም ስለዚህ እየደረሰበት ካለው የማያዳግም ጉዳት ይልቅ ለድለላ የሚቀርበው ያሸንፍ ያለው ዲስኩር በካልሲያ ጣቢዎቹና በፖርቶዎቹ በኩል ሊደሰኩር ይፈልጋል ሰላሳ ሺ የትግራይ ህፃናትን ገብረ 30 የኦሮሚያ ልዩ ኃይል አባላትን ማድረግኩ እያልክ መደስኮር ምን ማለት እንደሆነ የሚያውቅ ያውቀዋል መስኪኑ ተላላ ህዝብም ይህንን ብቻ እየሰማ ገራ ይገባዋል መከላከያ ለምን እርምጃ ውስድም የሚል ስጋት ይገባዋል መጠራጠር ጀመርኩ እያለ ይደዋወላል እነንትና ዩቲዩብ እኮ ዘግቦታል እያለ ምክንያታዊ ማድረግ ይፈልጋል ጭራሽ አንዳንዱ ለምን መከላከያ ወጥቶ እኛ እንዋጋም ሊልም ጭምር ይዳዳዋል። በእርግጥ የቅንነት ስሜቱ ይገባኛል ቁም ነገሩ ግን ከዚህ ስሜት ጀርባ ጁንታው ምንድን ነው የሚፈልገው ካልን መከላከያ ወይንም መንግስት ጁንታው ባሰበው የጦርነት ሪትም ውስጥ ማስገባት ነው ጁንታው የደረሰበት ያለውን እውነተኛ ጉዳት ደብቆ ይህን ቦታ ያስኩ ይሄን ተቆጣጠርኩ በሚል ፕሮፖጋንዳ የህዝብን ስሜት በመጉዳት ህዝብ በመንግስት ላይ ጫና እንዲያደርግ አሊያም መንግስት ራሱን እንዲያደርግና በጁንቴ የጦርነት እቅድ ውስጥ እንዲገባ ማድረግ ነው ፍላጎቱ መንግሥታችን ግን ከዚህ ያለፈ እያሰበና እያሰበ ብቻ ሳይሆን በሳበ እቅድ መሠረት እቅዱን እየተገበረ ስለሆነ የውሸት ጫጫታው ከቀን ያለፈ ዕድሜ እንደሌለው አሳምሮ አውቆታል ካለፈው ኦፕሬሽን በቂ ትምህርት ወስዷል ማጥራት ያለበትን እያጠራ ረባሹን እየለየ አስመሳዩን እያደረገ ወደ ሜዳው እንዲወርድ የፈለገውን ወደ ሜዳው እንዲወርድ እያመቻቸ አሁንስ ተኩስ ሲባል ባላየ መከላከያ ምን እየሰራ ነው ሲሉ ባልሰማ እያለፈ የሚፈልገውን ውጤት አሳምሮ እያሳካ ነው ይህን ውጤት የሚረዳው ግን ኢትዮጵያን አጥጋቢ ውጤት እንድታስመዘግብ የሚፈልግ የኢትዮጵያ ብልህ ልጅ ብቻ ነው ጆሮ ውሸት ናፋቂ ከሆነ አሊያም ካላየው አላምንም የምትል ቶማሳዊ ከሆንክ አሊያም የሴራው ሰለባ ተባባሪ ከሆንክ ግን ይህንን ሀቅ መስማት አትፈልግም ብትሰማም አታምንም ደግነቱ ባታምንም ምንም አታመጣም ደግነቱ የምታሸበሽብለት ውሸት ጁንታውን ብቻ ሳይሆን አንተን ጭምር ራቆትን ያስቀርሃል ይህን የምለው ለጁንታው ናፋቂዎች ነው ኢትዮጵያን ለምትወዱና ስለ ሀገራችሁ በቅንነት ስጋት ላለባችሁ ወንድም እህቶቼ ግን አንድ ሀቅ ብቻ አስምሬ ልንገራችሁ ጁንታው እየተፈራገጠ ያለው በራሱ ሪትም ሊያስገባን ስለፈለገ ነው መንግስትና መከላከያ ግን ይህን በሚገባ ተረድተው የጁንታውን እንቡር እንቡር ከቁም ሳይቆጥሮ የውሸት ፕሮፓጋንዳውንም ሳይበግራቸው እነሆ ራሳቸው ባቀዱት ቀን ሰዓትና ደቂቃና ሴኮንድ ጀምሮ በራሳቸው እቅድ ለመጨረስ በአስተማማኝ ሁኔታ ሁሉን ሙሉ ሁሉን ዝግጁ አድርገው የጠላትን ሬሳ እያስቆጠሩ በዝምታቸው ጠላትን እያራዱ ለመጨረሻው የድል ቀናት እየገሰገሱ ነው ጦርነት አለ ውጊያ አለ ይህ አቅ ነው በደንብ እየተካሄደ ነው ጁንታው ይጎነተላል ሰራዊታችን ተረጋግቶ ወገብ ዘለላውን ይቆርጣል በዚህ ሂደት ግን የክልል ልዩ ኃይሎች ትንሽ ድንግር ይላቸዋል ህዝብ ምን እየሆነ እንዳለ ማወቅ ይቸገራል ምክንያቱም መንግስትና የሀገር መከላከያ ሰራዊት ሰፊ እቅድ ነው ያላቸው የማያዳግም እርምጃ ለመውሰድ ነው እኛ በፈለግነው መንገድ ወይንም ሰዓት ያልሆነ እንደሆነ ስጋታችን ይጨምራል ጥርጣሪያችን ከፍ ይላል ነገር ግን የአሁኑ ኦፕሬሽን በአክቲቪስት በፌስቡክ የሚመራ እንደማይሆን የጦር ጀነራሉ አስቀድሞ መናገራቸው ልብ ይላል ታዲያ ይህን መታገስና ድል ማጣጣም የተከበሩ የኢትዮጵያ ልጆች ገድል የሚሆን ሲሆን ይህን አለመታገስና እየተጠራሩም እየወቀሱም ቢሆን የማይቀረውን ድል ማየት ደግሞ ተራ የዜግነት መብት ይሆናል አሁን ጥያቄው የማይቀረውን ድል በክብር ማጣጣም ይሻላል ወይንስ ራስን እየወቀሱ የማይቀረውን ድል መመልከት እንምረጥ የሚል ነው ጠላት አስከሬኑን ይቁጠር እኛ የኢትዮጵያን ድል እናጣጥማለን ባይናችን እናየዋለን ክብር ለኢትዮጵያ መንግስት ክብር ለጀግናውና ለአስተማማኙ መከላከያችን ክብር ለጀግኖቹ ለክልል ልዩ ኃይሎችና ሚሊሻዎች ክብር ለንስሮቹ የኢትዮጵያ አየር ኃይል ጀግኖች ኢትዮጵያ ማሸነፏ አይቀሬ ነው ከካዲዮ ና ባንዳው ከሆነው ጁንታው ለአንዴና ለመጨረሻ ጊዜ ልትገላገል ዋዜማ ላይ ትገኛለች ሲል መረጃውን ያጋራን ደጀኔ አሰፋ ነው አንድ አፍታዎችነን በያላችሁበት መልካም መልካሙን ተመኘን ሰላም